ወልዳን በረስቶተ ኦሮሞ ኪታቦ ለ ጉርጉረማኒ ደገርሳ ለሚሌ ኦሮሞ ቀይሳኒራ ቡቃን ዴብሰኒ አቡፍ ኦሉ አርጆሜጅራ ሰገንታ ሰነረት ከን አርገሜ ሪፖርተር ከኝ ክብሬ ዘላለሚ ኦዱ አከታኑት ዲያሳ በረሳ ኤቢሳባይ ሳ ከናንዱራ ኪታቦ ተገራገራ ዲግደማ ኦል አፋን ኦሮሞ ቲም በረሴ ዱብፍቶታፍ ኤሴራ ኪታባ ወለሎ ኢትኒሚና ጀዱ በረሴን ጋልማ ግዱ ጋላ አዳ ኦሮሞ ቲ ኤቢሲሴን ጉርጉርታን ኪታብቻ ጉቱማን ጉቱቲ ኡመተ ኦሮሞ ሶማሌ ኢትዮጵያ ራቡቂ ፈማኒፍ አካ አርጆሜ ኑቲሜ ጉርጉርታን ኪታበ ከነራ አርገሙ መርቲ ሰበኪኛ ከናፍ ዲከር ሰከተው ፊጋ አበባን ዋን ወርከሳ ጅሩን ገርጋራ እዶወን ጉርጉርታ ኪታቦታ መራራ ኪታብቸብቱን ደገር ሰለሚፍቱም ሱ አከበርባችሱ ሂሜራ ፕሬዝዳንቲ ወልዳ በረሲቶታ ኦሮሞ ደርገጎ ዮሚዩ ሙላታ ኪታቦሌ በርኖታ ጢንሰሙ አሶሰመ ሴናፊ ወለሎ ደገር ሳፍ ከነመን ጉርጉርታራ አከጅረኒፊ ጥይፈን ወልድቻ ኑቲሜ ደም ኦሮሞ ረቶ ጂታሜኮ ሴናፍ ታውቱ ረጅራታ ኩና ኮጉማቲ ወልዳ በረሲቶቶ ኦሮሞ ላለተቹ ካምብራ ከመደገርሳን ኩማርጊታን ኪታወለሉ ተኩጉቱ ማንጉቱ ተኩማቻ ሜራ ካምብራ በሬሳን ኦሮሞ ካባኪባ ባሃዲሃ አኩማዱ በከነጠርጊታን ኪታቦኒ ሁን ቢሊሳን ወረጉማቸማን ኪታቦኒ ሁን ጉርጉረማኒ ጋሊንሳ አኩማጂሩት ሙማተሮሞና ነው ሶማሌ ረቡቃኒፍ ካንኦሉታ ፕሬዝዳንት ኢቲያናን ወልድቻ ደርገጎ አብዲሳ በላቸው አሞም ቡቃቶ ተዱብሴ ዋንዴ ገርሳፍ በርባችሱ ኤሬ ዳይመን ማቲን ቀምነጅራ ከማቲ አባ ፋራ ለቤቶ ጅራ ዱበርቶ ተጉሌ ደመንቶ ጅራ የከገር ጉዳን ከነረገ የቶ ጅራ ዱበርቶ ተኡልፋ ጅራ ዳይመን ሬፉ ጠለተንቶ ጅራ ኬሰትዩ ረኮን ዳይመን ሄዱነ መገድሲሳ ሃዶሊን ዳኒ ጉያ ኩለን ጉያ ኩረሸኒ ጅሩ ከን ቢገንቶ ጅሩ ቶአኖ ፈያ ጅሩ ክሊኒክስ ከማ ሞራድ ድረዳዋ ክሊኒክ ልጅ ገሮ ቆርቸን ቀቡ ኦጌስ ዱፌ መገሉቆፍ ሚሴንሳ ወልዳ በረሲቶታ ኦሮሞ ካንታቴ ዱርቤ ለሊስቱ ቶፊክ መተዱሬ ቡሳፊ ጎነፋ ጀዱን በሬፈማ ዴሲቴ ከነን ቄሳኒ ራቡቂ ፈማን ዱብፍቴ በሬፈማ ዴሲቴ ሃዶሊፊ ዳኢመኒ ጥየፈኖ ጉዳከኑ አከበርባችሱ ኤርቴ አብለን ኩኑምሳ ዳኢመኒ ፎጀተኒስ ደገሩ አከቀበን አምቴቲ